YouTube ቻናሉን በማርያም ሰብስክራይብ ያድርጉ። Thank you.
Thank you.
gọi là mùi ghê mũi. À, cái thứ hai đó, dễ bị ác sát gì đấy chứ? Giờ thì nhau, ấy gì, 50 kg gạch cà bẹt luôn. 50 kg mà bây giờ nó? Ok, ấy giá cả mình ăn là đâu có bao nhiêu? Ăn là giá cả rồi. À. Daniel.
ብቻ በቂ አረፈ። Mi lo comata
No.
Valeu. Ara mı çıktı?
Thank you.
Are you ready?
ቦታው አስቸግሮ የኛ በዚህ አይነት ስንተኛ ብቻ በቃ እንዴ አልጫሩም እንዴ ነሱ እነሱ አልጫሩም እነማ እነ የነሱ መቼ ይገናኛሉ ¡Gracias!
የሶስት ወር ይፈልጋል 75 ነው። አዎ ባያመጥ ይሄ ነው። ወጣን አንድ ላይ ተሰባስበን ቢሆን ይሻላል። አሁን እሳቡን ወደ አውቆሩን ኩያቴን ብራሃለ ማን
Gördüm ben.
እናንተ ነው ወልጅ Thank you.
አረለም እንትን እኮ ነው
ኪሎ እንትን እኮ እንደ ኪሎ ሚዛኑን መለስኩት። በቃ እርት ማርጠት ማርጠት ነው። ጻኒ ጨለነ ቆራሪ Thank you.
ready. Thank you.
تركب هول بيتم بيتم ገደልን ባለኛ ፍሬሊ አላየሁት Adana'da
ላፍሆን ግራሌ ዋንዲ ኤርት ናቸው ዲናም አረውት እናንተ ታሞች ሰጣን ማማራችሁ እንዴ ነው ስለታኒ አረባካችሁ ጋር ባሉ እኛ ኤርት አንቀልም አረውቱ አጣብዙ ቦታዬ ለየትኛው ጊዜ ሴታ አንዲት ብረት እንዳትሸጥ ወያሻ ዋሎ ማ ዳራይት ሸርሙጣ አሶቱና ወኝናለን Thank you.
አተ ፍረድ ሚኒሊክ Thank you.
Thank you.